ሰላም ውድ የቢኒ27 የዩቲዩብ ቻናል ቤተሰቦች ቢኒያም ነኝ። ዛሬ ይዤላችሁ የመጣሁት እንዴት የጂሜል አካውንት መክፈት እንችላለን የሚለውን ሲሆን እንዲሁም ደግሞ የጂሜል አካውንታችንን እንዴት ሴኩርድ ማድረግ እንችላለን የሚለውንም አንድ ላይ የማሳያችሁ ይሆናል። ቪዲዮውን ከወደዳችሁት ላይክ እና ሼር ያረጋችሁ እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን ጥያቄም ሆነ አስተያየት ደግሞ ካላችሁ ከስር በኮሜንቷ ቦታ ላይ ጻፉልኝ እያልኩኝ መልካም ቆይታ። ውድ የቻናላችን ቤተሰቦች ቀደም በመግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት እንዴት የጂሜል አካውንት መክፈት እንችላለን የሚለውን ሲሆን መጀመሪያ የጂሜል አካውንት ከመክፈታችን በፊት ስልክ ቁጥር ያስፈልገናል። ስለዚህ ከዚህ በፊት ጂሜል አካውንት ያልተከፈተበት ስልክ ቁጥር ሊኖረን ይገባል ማለት ነው። አሁን የማሳያችሁን ስቴፕ እንዳለ በስልካችንም አንድ ነው ብራውዘራችን ላይ ገብተን ዲስክቶፕ ሞድ ላይ በማድረግ ተመሳሳይ ስቴፕ ነው ያለው። ስለዚህ እንደዛ በማድረግ በስልክ የምትጠቀሙ ሰዎች ጂሜል እንዴት መክፈት እንዳለባችሁ አንድ ላይ የምናየው ይሆናል ማለት ነው። እንደምትመለከቱት በሁለት አይነት መንገድ ወደ ጂሜል መግባት እንችላለን። መጀመሪያው ጉግል ላይ በመግባት www.gmail.com ብለን ሰርች በማድረግ እንገባለን። ሁለተኛው ደግሞ ከላይ እዚህ ጋር ጂሜል የሚላል፣ ስለዚህ በሱም ጂሜል ላይ መግባት እንችላለን ማለት ነው ጉግል ላይ በመግባት። ስለዚህ ለኛ ለመረዳት ያህል ሰርች እናርገውና እንዴት መክፈት እንችላለን የሚለውን እናያለን ማለት ነው። ስለዚህ www.gmail.com ብለን ሰርች እናደርጋለን። ስለዚህ ተመልካቾቼ እንደምትመለከቱት እንግዲህ እንደዚህ አይነት ምርጫ ያመጣላችኋል። ስለዚህ የመጀመሪያውን ሰሌክት በማለት እንገባለን ወደ ጂሜል ፔጅ። ስለዚህ ተመልካቾቼ እንደምትመለከቱት እንደዚህ ያመጣላችኋል። ጂሜል አካውንት ሳይን አፕ ለማድረግ እዚህ ጋር ከላይ ኢሜል ኦር ፎን በሚለው ቦታ በማስገባት ሳይን አፕ ብላችሁ መግባት ትችላላችሁ። እኛ ግን በዛሬ ትምህርታችን አዲስ መክፈት ስለሆነ እዚህ ጋር ከታች ያለችዋን ክሬት አካውንት የምትለዋን እንነካለን ማለት ነው። ክሬት አካውንት የምትለዋን ስንነካ እንግዲህ ሁለት አይነት ምርጫ ያመጣላችኋል። ስለዚህ ለራሳችን ለመክፈት ስላሰብን ፎር ማይሰልፍ የሚለውን በመንካት እንገባለን ማለት ነው። ስለዚህ ተመልካቾቼ እንደምትመለከቱት እንደዚህ ያመጣላችኋል። እዚህ ጋር የራሳችሁን ስም ከላይ ታስገባላችሁ። ቀጣይ ደግሞ የአባታችሁን ስም እዚህ ጋር ላስት ኔማችሁን ታስገባላችሁ ማለት ነው። ቀጣይ ደግሞ እዚህ ጋር የጂሜላችሁን ዩዘር ኔም ታስገባላችሁ ማለት ነው። እዚህ ከታች እንደምትመለከቱት የጂሜላችሁን ዩዘር ኔም ታስገባላችሁ። ቀጥሎ ፓስወርድ እና ድጋሚ ፓስወርዳችሁን እዚህ ጋር ኮንፊርም በማድረግ ኔክስት እንለዋለን ማለት ነው። ስለዚህ ከላይ መጀመሪያ የራሳችንን ስም እናስገባለን ማለት ነው። እዚህ የመጀመሪያ የራሳችንን ስም እናስገባለን። ቀጣይ ደግሞ የአባታችንን ስም እናስገባለን ማለት ነው። እዚህ ጋር ደግሞ ዩዘር ኔማችሁን ታስገባላችሁ ማለት ነው፣ የጂሜላችሁን ማለት ነው። ስለዚህ አሁን ለምሳሌ ስለሆነ እኔ ራሴን ልበለው ቢኒ27 ኦፊሻል ልበለው። እኔ ኦፊሻል ልበለው። እንደምትመለከቱት ትክክል ከሆንኩኝ ከዚህ በፊት ከሌለ እንግዲህ ኮንፊርም ያደርገኛል ማለት ነው። ካለ ደግሞ ድጋሚ ያስገባ ነው እንግዲህ። ስለዚህ ቀጣይ እዚህ ጋር የራሳችሁን ፓስወርድ ታስገባላችሁ ማለት ነው የማትረሱትን። ስለዚህ ይሄንን ያስገባችሁትን ፓስወርድ ደግሞ እዚህ ጋር ኮንፊርም በሚለው ቦታ ድጋሚ ታስገባላችሁ። ስለዚህ ድጋሚ ካስገባችሁ በኋላ ስለዚህ ፓስወርዳችሁን ለማየት ከፈለጋችሁ እዚህ ጋር ሾ ፓስወርድ የምትላለች እሷን ቲክ በማድረግ ፓስወርዳችሁን ያስገባችሁትን ማየት ትችላላችሁ ማለት ነው። ስለዚህ ይሄን ከሞላችሁ በኋላ ከስር ኔክስት የምትል በተን አለች። እሷን ኔክስት በማለት
ወደ ቀጣይ ፔጅ እንሄዳለን ማለት ነው። ስለዚህ ኔክስት ስንል እንግዲህ ተመልካቾቼ እንደምትመለከቱት እዚህ ጋር የራሳችንን ስልክ ቁጥር መሙላት አለብን ማለት ነው። ይሄ ከዚህ በፊት የጂሜል አካውንት ያልተከፈተበትን ስልክ ቁጥር እዚህ ጋር መሙላት አለብን ማለት ነው። ስለዚህ እንደምትመለከቱት ስልክ ቁጥር ሙሉ የሚል ፔጅ አመጥቶልኛል። ስለዚህ የራሴ ስልክ ቁጥር ሞላለሁ። እናንተም ከዚህ በፊት የጂሜል አካውንት ያልከፈታችሁበትን ስልክ ቁጥር እዚህ ጋር መሙላት አለባችሁ ማለት ነው። ስለዚህ ስልካችንን እዚህ ጋር እንሞላለን ማለት ነው። ስለዚህ ስልክ ቁጥራችንን ከሞላን በኋላ ከስር እንግዲህ ፓስወርዳችንን ሪከቨሪ ሊያደርግልን የሚችለውን የኢሜል አድሬስ እዚህ ከታች በምትመለከቱት ቦታ ላይ ማስገባት አለብን ማለት ነው። ስለዚህ እዚህ ጋር ሪከቨሪ በሚለው ቦታ ሪከቨሪ የሚያደርግልንን ኢሜል አድሬስ እናስገባለን ማለት ነው። ስለዚህ እንደምትመለከቱት ሪከቨሪ የሚያደርግልንን ኢሜል አድሬስ አስገብተናል። እዚህ ጋር ደግሞ የተወለድንበትን ወርና ቀን እንዲሁም አመት እናስገባለን ማለት ነው። ስለዚህ የተወለድንበትን እዚህ ጋር ወሩን እናስገባለን። እዚህ ጋር ደግሞ ቀኑን በማስገባት እዚህ ጋር ደግሞ ዓመተ ምሕረቱን እናስገባለን ማለት ነው። ስለዚህ ካስገባን በኋላ እዚህ ጋር እንደምትመለከቱት ጀንደራችሁን ምረጡ ይላል። ስለዚህ ጀንደራችሁን ከመረጣችሁ በኋላ ከስር ኔክስት የሚል በተን አለ። እሱን በመንካት ወደ ቀጣይ ፔጅ እናልፋለን ማለት ነው። ስለዚህ ተመልካቾቼ በቀጣይ እንደዚህ አይነት ፔጅ ያመጣላችኋል። እዚህ ከስር አይ አግሪ የሚል አለ። እሱን እንነካለን ማለት ነው። ስለዚህ ኢሜላችንን ከፍቶልናል ማለት ነው። እንደምትመለከቱት ኢሜል አካውንታችንን ከፍቶልናል ማለት ነው። ስለዚህ ይሄ ነው ኢሜል አካውንታችን ማለት ነው። እዚህ ጋር አንዳንድ እንዴት መጠቀም እንዳለባችሁ የሚያሳዩ ነገሮችን ያሳያችኋል። እንግዲህ መጀመሪያ ስትከፍቱ እዚህ ጋር ጎቲት የምትላለች እሷን በመንካት እንግዲህ እንደዚህ ማሳለፍ ትችላላችሁ። ሙሉውን ያሳያችኋል ማለት ነው። በቀጣይ ደግሞ እንዴት ጂሜል አካውንታችንን ሴኪዩርድ ማድረግ እንችላለን የሚለውን የምንመለከት ይሆናል። ስለዚህ መጀመሪያ እዚች ፕሮፋይላችን ላይ በመሄድ እንግዲህ እንደምትመለከቱት ፕሮፋይላችን አሁን የከፈትነው ላይ በመሄድ እዚህ ጋር ከስር ማኔጅ ዩር ጉግል አካውንት የሚል አለ። እሱን በመንካት እንገባለን ማለት ነው። ስለዚህ ተመልካቾቼ እንደምትመለከቱት እንደዚህ አይነት ፔጅ ያመጣላችኋል። ከስር እዚህ ጋር በስተቀኝ በኩል ሴኩሪቲ የሚል አለ። እሱን በመንካት እንገባለን ማለት ነው። እንግዲህ እንደምትመለከቱት እንደዚህ አይነት ፔጅ ያመጣላችኋል ማለት ነው። እንደዚህ አይነት ፔጅ ያመጣላችኋል ማለት ነው። እንደምትመለከቱት እዚህ ከታች እንደምትመለከቱት ሪሴንት ሴኩሪቲ አክቲቪቲ የሚል አለ። እሱ ውስጥ እንግዲህ በአሁን ሰዓት ሳይን ያላችሁበትን ሰዓት እንዲሁም ደግሞ ዲቫይስ የሚያሳያችሁ ሲሆን ከታች እንግዲህ እንደምትመለከቱት ሁለት አይነት ምርጫዎችን ያሳያችኋል። አንደኛው ዩዝ ዩር ፎን ቱ ሳይን የሚለው ነው። ስልካችሁን በመጠቀም ሳይን በመታረቁበት ነው። ሁለተኛው ደግሞ እዚህ ጋር በጣም ጠቃሚ የሆነው ቱ ስቴፕ ቬሪፊኬሽን ነው። እዚህ ጋር እንግዲህ በመግባት በስልካችሁ ኮንፈርሜሽን ኮድ እንዲልክላችሁ ማድረግ ትችላላችሁ፣ ሳይን ስትሉ ማለት ነው። ይሄ ቱ ስቴፕ ቬሪፊኬሽን የሚለው። ስለዚህ እዚህ ጋር ጌት ስታርት የሚል አለ። እሱን በመንካት እንገባለን ማለት ነው። ስለዚህ እዚህ ጋር ቀደም አካውንት ስትከፍቱ የተጠቀማችሁትን ፓስወርድ ታስገባላችሁ ማለት ነው። ስለዚህ ካስገባችሁ በኋላ ከታች ኔክስት የሚል አለ። ኔክስት በማለት ወደ ቀጣይ ፔጅ ትገባላችሁ ማለት ነው።
ስለዚህ ቀደም እዚህ ጋር ኤስኤምኤስ እንዲደርሳችሁ ቀደም በከፈታችሁበት ስልክ እንዲደርሳችሁ ከፈለጋችሁ እዚህ ጋር እንደምትመለከቱት ቴክስት ሜሴጅ የሚል አለ እሱን ትመርጣላችሁ ማለት ነው። ወይ ደግሞ በሌላ ቁጥር እንዲደርሳችሁ ከፈለጋችሁ ይሄንን ትቀይሩትና እዚህ ጋር ቴክስት ሜሴጅ የሚለውን በመምረጥ ኔክስት ትላላችሁ ማለት ነው። ወይም ደግሞ ተደውሎ ቬሪፊኬሽን ኮዱ እንዲነገራችሁ ከፈለጋችሁ እዚህ ጋር ፎን ኮል የሚል አለ እሱን ትመርጣላችሁ ማለት ነው። ስለዚህ እንደዚህ አርጋችሁ ከሞላችሁ በኋላ እዚህ ጋር ኔክስት የምትላለች እሷን በመንካት ወደ ቀጣይ ፔጅ ታልፋላችሁ ማለት ነው። ወደዚህኛው ፔጅ ስትመጡ እንግዲህ ቬሪፊኬሽን ኮዱን አሁን ባስገባችሁበት ስልክ ቁጥር የሚልክላችሁ ይሆናል ማለት ነው። ስለዚህ እንሞላለን ማለት ነው። ስለዚህ እንደምትመለከቱት እንደዚህ ከሞላን በኋላ ከስር ኔክስት የምትላለች ኔክስት እንላታለን ማለት ነው። ስለዚህ እዚህ ጋር ኔክስት ካላችሁት በኋላ ተርኖን የሚላለ እሱን ኦን ማድረግ አለባችሁ። ስለዚህ ተርኖን የምትለዋን ትነኩታላችሁ ማለት ነው። ስለዚህ ተርኖን ካረጋችሁት በኋላ እንግዲህ እንደዚህ አይነት ፔጅ ያመጣላችኋል። ስለዚህ ሳይኒን ለማድረግ ስትፈልጉ በዚህ አሁን ባስገባችሁት ስልክ ቁጥር ቬሪፊኬሽን ኮድ የሚልክላችሁ ይሆናል ማለት ነው። ስለዚህ እንደዚህ ማድረጋችሁ ኢሜይላችሁን በደንብ ሴኩርድ እንዲሆን ያደርገዋል ማለት ነው። ስለዚህ ይሄኛው አንዱ ኦፕሽን ነው ማለት ነው። ሁለተኛው ኦፕሽን ደግሞ ቀደም እንደነገርኳችሁ አክቲቪቲያችሁን ሳይኒን ያደረጋችሁበትን የሚያሳያችሁ ይሆናል። በዚህ ጊዜ እናንተ ያንን የእናንተ ዲቫይስ ካልሆነ ተርን ኦፍ ማድረግ መቻል አለባችሁ። ተርን ኦፍ ማድረግ መቻል አለባችሁ ማለት ነው። ስለዚህ እዚህ ጋር እንግዲህ እንደምትመለከቱት ዩር ዲቫይስ የሚል አለ። እዚህ ጋር ዩር ዲቫይስ ውስጥ ማኔጅ ዲቫይስ የሚል በተን አለ። እሱን በመንካት እንግዲህ አሁን በአሁኑ ወቅት ሳይኒን የተባለው የጂሜል አካውንታችሁ የት እንደሆነ ማየት ትችላላችሁ ማለት ነው። ስለዚህ ከናንተ ውጪ ሌላ ቦታ ሳይኒን ከሆነ እናንተ ፓስወርዳችሁን በመቀየር ወይም ደግሞ ተርሚኔት በማድረግ ያንን ዲቫይስ ማጥፋት ትችላላችሁ ማለት ነው። ይሄኛው አንዱ የሴኩሪቲ ልንጠቀመው የምንችለው ምርጫ ነው ማለት ነው። ስለዚህ ይሄንን በማድረግ እንግዲህ ጂሜላችንን ሴኩርድ ማድረግ እንችላለን ማለት ነው። ስለዚህ የዛሬ ቪዲዮአችን ይሄንን ይመስላል ተመልካቾቼ። ጥያቄም ሆነ አስተያየት ካላችሁ ከስር በኮሜንቷ ቦታ ላይ ጻፉልኝ። እንዲሁም ደግሞ ቪዲዮውን ከወደዳችሁት ላይክ በማድረግ ለቻናላችን ደግሞ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን ቸር ያቆየን።